አርዕስተ ዜና። ኢሰመኮ በመተከል ዞን የመንግስት የጸጥታ ኃይሎች ንጹሐንን በእሳት ማቃጠላቸውን አረጋግጫለሁ አለ። ብልጽግና ፓርቲ የሚስተዋለውን የሰላም እጦት ችግር ለመፍታት ቁርጠኛ የሆኑ የማዕከላዊ ኮሚቴ አባላትን መምረጡን ገለጸ። በዋግምራ ብሔረሰብ አስተዳደር ዞን በሚገኙ 4 ወረዳዎች ረሃብ መከሰቱን የዞኑ አስተዳደር አስታወቀ። ጤና ይስጥልን፣ እንደምናመሽታችኋል የተከበራችሁ ተመልካቾቻችን። የመጋቢት 4 2014 ዓ ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምረዋል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝ ርጋ ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ኢሰመኮ በመተከል ዞን የመንግስት ጸጥታ ኃይሎች ንጹሐንን በእሳት ማቃጠላቸውን አረጋግጫለሁ አለ። በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ ም በንጹሐን ዜጎች ላይ በተፈጸመው አሰቃቂ ግድያ ላይ የመንግስት ጸጥታ አካላት መሳተፋቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። ኮሚሽኑ ምስክሮችን በማነጋገር አጣርቻለሁ ብሎ ዛሬ ይፋ ባደረገው ሪፖርቱ በዞኑ አስከሬኖችንና አንድ በህይወት የነበረ ሰው ጭምር የማቃጠል ድርጊት በመንግስት የጸጥታ አባላትና ሌሎችም ሰዎች ተሳትፎ ጭምር መፈጸሙን አረጋግጫለሁ ብሏል። ሰላማዊት ወንደሰን ተጨማሪ ዘገባ አላት። ከሰሞኑ በቤኒሻንጉል ጉምዝ ክልል መተከል ዞን በጉባ ወረዳ የመንግስት የጸጥታ ኃይሎች በርካታ ተመልካቾች በተሰበሰቡበት አስክሬኖችና አንድ በህይወት የነበረን ሰው በአሰቃቂ ሁኔታ በእሳት ሲያቃጥሉ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ በስፋት ሲሰራጭ እንደነበር ይታወቃል። ይህም ተንቀሳቃሽ ምስል ቁጣና ውግዘትን የቀሰቀሰ ሲሆን መንግስት በድርጊቱ ፈጻሚዎች ላይ እርምጃ እንዲወስድም በርካቶች አሳስበዋል። ድርጊቱ እጅግ አሰቃቂና ከሰብአዊነት ያፈነገጠ ነው ሲል ባወጣው መግለጫ ያወገዘው የመንግስት ኮሚኒኬሽን አገልግሎትም ድርጊቱን በፈጸሙ አካላት ላይ መንግስት አጣርቶ ህጋዊ እርምጃ እንደሚወስድ ገልጾ ነበር። ታዲያ ይህንን ድርጊት አስመልክቶ ምርመራ ማድረጉን ያሳወቀው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በቤንሻንጉል ጉምዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ በየካቲት 24 2014 ዓ.ም በመንግስት የጸጥታ ኃይሎች ሲቪል ሰዎች ላይ ግድያ መፈጸሙን አረጋግጫለሁ ብሏል። የጸጥታ ኃይሎች በወሰዱት እርምጃ በቁጥጥር ስር አውሏቸው የነበሩ 10 ሰዎችን ተኩሰው ገድለዋል ያለው የኢሰመኮ ሪፖርት በለቱ የተፈጸመው ግድያ ከዳኝነት ውጪ ነው በማለት በመንግስት የጸጥታ ኃይላትና በሌሎች ተሳትፎ ጭምር አስክሬኖችና አንድ በህይወት የነበረ ሰው ላይ ጭምር የማቃጠል ድርጊት መፈጸሙን ገልጿል። ኮሚሽኑ ዛሬ ባወጣው ሪፖርቱ የመንግስት የጸጥታ ኃይሎች ከግልገል በለስ ከተማ ወደ ማንኩሽና ባምዛ ይጓዙ በነበሩ ሲቪል ሰዎች ላይ ፍተሻ ማካሄዳቸውን የጠቀሰ ሲሆን ፍተሻ ማካሄድ የጀመሩት የካቲት 23 2014 ዓ.ም ታጣቂዎች በከባድ መሳሪያ በመታገዝ በፈጸሙት ጥቃት በርካታ ቁጥር ያላቸው የጸጥታ ኃይሎችና ንጹሐን ሰዎች መገደላቸውን ተከትሎ መሆኑን አስረድቷል። ጨምሮም የመንግስት የጸጥታ ኃይሎች ከታጣቂዎች ጋር በእለቱ ሲታኮሱ መቆየታቸውንና በነጋታው ተጨማሪ ኃይል ወደ ስፍራው መድረሱን ከአይን እማኞች መስማቱን ኮሚሽኑ ጠቅሷል። የጸጥታ አካላቱ ባደረጉት ፍተሻም በቅርቡ ከእስር ተፈተው ወደ መኖሪያቸው የተመለሱ 8 የአካባቢው ነዋሪ የትግራይ ተወላጆችን በተፈጸመው ጥቃት መወንጀላቸውንም ሪፖርቱ አመልክቷል። አክሎም በወቅቱ በተደረገ ፍተሻ የወታደራዊ መገናኛ ሬዲዮ ከ40,000 በላይ ጥሬ ገንዘብና የተለያዩ ፎቶግራፎች መያዛቸውን ገልጿል። ከዚህ በኋላ የመንግስት ጸጥታ አካላት ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ ሲጠይቁ ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ ባምዛ በሚባለውና በግልገል በለስ ሰዎች አሉን ማለቱን ተከትሎ የመንግስት የጸጥታ ኃይል አባላቱ ሁኔታውን የተቃወሙ 2 የጉምዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው ገድለዋል ብሏል ሪፖርቱ። ከዚህ በኋላም የጸጥታ አካላቱ የተገደሉትን ሰዎች አስክሬን ከከተማ ወጣ ብሎ ወደሚገኝ ጫካ በመውሰድ ማቃጠላቸውን ከአይን ምስክሮች መረዳቱን የገለጸው ኮሚሽኑ የጸጥታ ኃይሎቹ ከተጠርጣሪዎቹ ጋር ግንኙነት አለው የተባለን አንድ ሌላ የትግራይ ተወላጅ አስረው በመውሰድ በመቃጠል ላይ ከነበሩት አስክሬኖች ላይ እንደጨመሩትም ሪፖርቱ አመልክቷል። ብልጽግና ፓርቲ የሚስተዋለውን የሰላም እጦት ችግር ለመፍታት ቁርጠኛ የሆኑ የማዕከላዊ ኮሚቴ አባላትን መምረጡን ገለጸ። ገዢው ብልጽግና ፓርቲ ካለፈው አርብ ጀምሮ ሲያካሄድ የቆየውን ጠቅላላ ጉባኤ የማዕከላዊ ኮሚቴ አባላትን በመምረጥ ያጠናቀቀ ሲሆን የሰላም እጦትና የኑሮ ውድነት ችግር ለመፍታት ቁርጠኛ የሆኑ ግለሰቦች መመረጣቸውን የፓርቲው የህዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ ተናግረዋል። ኃላፊው ዛሬ በሰጡት መግለጫ ለማዕከላዊ ኮሚቴ አባልነት የታጩ ግለሰቦች ከአክራሪነትና
ጽንፈኝነት ይራቁ ናቸውም ብለዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው። ገዢው ብልጽግና ፓርቲ ካለፈው አርብ ጀምሮ ከፈተና ወደ ልዕልና በሚል ለሶስት ቀናት ሲያካሄድ የቆየውን የመጀመሪያ ጠቅላላ ጉባኤውን በዛሬው ዕለት የፓርቲውን ማዕከላዊ ኮሚቴ አባላት ምርጫ በማካሄድና የተለያዩ ውሳኔዎችን በማሳለፍ ማጠናቀቁን አስታውቋል። ፓርቲው በዛሬው ዕለት ያከናወነውን የማዕከላዊ ኮሚቴ አባላት ምርጫ ሂደትና የጉባኤውን የዛሬ ውሎ አስመልክተው መግለጫ የሰጡት የፓርቲው የህዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ በሀገራችን የሚስተዋለውን የሰላም እጦትና የኑሮ ውድነት ችግር ለመፍታት ቁርጠኛ የሆኑ የማዕከላዊ ኮሚቴ አባላት መመረጣቸውን ተናግረዋል። ኃላፊው አክለውም ለማዕከላዊ ኮሚቴ አባልነት እጩ ሆነው የቀረቡ ግለሰቦች ከአክራሪነትና ከጽንፈኛነት የራቁ መሆናቸውን በመግለጫቸው አንስተዋል። በጣም ዋና ዋና የሚባሉ ለማዕከላዊ ኮሚቴ ለመታጨትና ለመመረጥ የሚያገለግሉ መስፈርቶችም ተዘጋጅቶ ለጉባኤተኞች ቀርበው ነበረ። አንዱና የመጀመሪያው መስፈርት በኢትዮጵያዊነትና በኢትዮጵያ አንድነት የማይደራደር ሰው ብቻ ነው የብልጽግና ፓርቲ ማዕከላዊ ኮሚቴ አባል መሆን የሚችለው የሚለው በሚገባ በአጽንኦት የተሰመረበትና ስለዚህ ኢትዮጵያን ለመገንባት ኢትዮጵያዊነትን ለማስቀጠል የኢትዮጵያውያንን ህብረ ብሔራዊ አንድነት ለማጽናት በሚያስችል ደረጃ በዛ ደረጃ ቁርጠኝነቱም ብቃቱም ስነ ምግባርና አስተሳሰቡም ያለው ሰው ብቻ ነው የማዕከላዊ ኮሚቴ አባል መሆን የሚችለው። መታጨትም ያለበት እንደዛ አይነት ብቃትና ዝግጅነት ኮሚትመንት እና ንጹህ ልብ ያለው ነው በሚል ሲከናወን የነበረው ማለት ነው። የፓርቲው ጉባኤ የማዕከላዊ ኮሚቴ አባላትን ከመረጠ በኋላ የተመረጡ የማዕከላዊ ኮሚቴ አባላት የስራ አስፈጻሚ ኮሚቴ አባላትን እንደሚመርጡና የኢንስፔክሽንና የስነ ምግባር ኮሚሽን አባላት እንደሚመረጡም ተገልጿል። ጉባኤው በትላንት ውሎ የፓርቲውን መተዳደሪያ ደንብና ፕሮግራም ያጸደቀ ሲሆን የብልጽግና ፓርቲ አንደኛ ጉባኤ ጠቅላይ ሚኒስትር አብይ አህመድን፣ የፓርቲው ፕሬዝዳንት አቶ አደም ፋራህና አቶ ደመቀ መኮንንን ምክትል ፕሬዝዳንቶች አድርጎ መምረጡ ይታወሳል። በዛሬው የጉባኤው ውሎ ከተሳታፊዎች ለተነሱላቸው ጥያቄዎች ምላሽ ሰጡት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ፍቱን መድኃኒት መከላከያ ነው ያሉ ሲሆን፣ ነገር ግን ሰራዊቱ የአንድ ብሔር ከሆነ ዋጋ የለውም ሲሉ ተደምጠዋል። አክለውም በሁሉም አቅሙ ጠንካራ መከላከያ እየገነባን ነው ያሉም ሲሆን፣ የክልል ልዩ ኃይሎችንም በዲሲፕሊን ጥሩ ሚሊሻና ፖሊስ እንዲሆኑ እየሰራን ነው ብለዋል። ኢትዮጵያ የገጠማትን ዘርፈ ብዙ ችግሮችም ከመፍታት አንጻር ፊት ለፊት ታግሎ እነዚህን ነገሮች ለመቅረፍ የሚያስችል እውቀት፣ የትግል ቁርጠኝነት፣ ስነ ልቦና እንዲሁም ደግሞ አስተሳሰብ ያለው ሰው እንዲታጭ በተባለው መሰረት በአብዛኛው ያን ሊያሟሉ የሚችሉ ለምሳሌ በአሁኑ ሰዓት የገጠመን የሰላም እጦት ፊት ለፊት ታግሎ ለማስተካከል ቁርጠኛ የሆኑ አሁን የገጠመንን የኑሮ ውድነትና የዋጋ ንረት ፊት ለፊት ታግለው ያን በማስተካከል በዜጎቻችን ላይ እየደረሰ ያለውን የኢኮኖሚ ጫና ለማስተካከል የሚከፈለውን መስዋዕትነት መክፈል የሚችሉ እንዲሁም ደግሞ ፍጹም ከሌብነት የጸዱና ሌብነትን አምርረው የሚታገሉ በኢትዮጵያ ውስጥ ሊያጋጥም የሚችለውና በተለያዩ አካባቢዎች እያጋጠመ ያለውን ሌብነትና ዘረፋ ፊት ለፊት ታግለው ሊያስቆሙ፣ ሊታገሉ፣ ሊያስቀሩ የሚችሉ የማዕከላዊ ኮሚቴ አባላት እንዲመረጡ ስለሚፈለግ በዛ ደረጃ ሰዎች እየታጩ ነው ያሉት። ቅድም እንዳልኩት መሀል ላይ በተለያየ አጋጣሚ የሚጠረጠሩ እጩዎች እንኳን በሚጠቆሙበት ጊዜ ጉባኤተኛው እጅ እያወጣ በዚህ ጉዳይ ይሄ ሌብነትን ከመታገልና ራሱም ንጹህ ከመሆን አንጻር ችግር ስላለበትና መጣራት የሚገባቸው ነገሮች ስላሉ እክሌ እጩ መሆኑ መቅረብ የለበትም በሚል ጉባኤተኞች እያስቀሩ እያስቆሙ ባለበት ሁኔታ ፍጹም ዴሞክራሲያዊና ግልጽነት ባለበት ሁኔታ ነው እየተከናወነ ያለው። ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄላን ሙት መረጃዎችን ይዛለች፣ ተከታትለን እንመለስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ቀብር ዛሬ በቅድስት ስላሴ ካቴድራል ተፈጸመ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ቀብር የቤተ ክርስቲያኗን ስርዓትና ቅኖና በሚያዘው መልኩ በመንበረ ጸባዖት ቅድስት ስላሴ ካቴድራል ተፈጽመዋል።
በመንበረ ጸባኦት ቅድስት ሥላሴ ካቴድራል በተከናወነው የቀብር ስነ ስርዓት ላይ ብፁዕ ቅዱስ አቡነ ማቲያስ ፕሬዝዳንት ሳህለወርቅ ዘውዴ፣ ብፁዓን አበው ሊቃነ ጳጳሳት፣ ካህናት አባቶች፣ የአብያተ ክርስቲያናት ተወካዮችና እጅግ በርካታ ህዝበ ክርስቲያን ተገኝተዋል። የካቲት 25 ቀን 2014 ዓ.ም ከዚህ ዓለም ድካም ያረፉት ብፁዕ ቅዱስ አቡነ መርቆሬዎስ በ1980 ዓ.ም ነሐሴ 29 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ ተብለው የተሾሙ ሲሆን ላለፉት 34 ዓመታት በፓትርያርክነት አገልግለዋል። ብፁዕ ቅዱስ አቡነ መርቆሬዎስ የቤተክርስቲያኗ ትምህርት የሆኑትን አቋቋም፣ ድጓና ዝማሬ መስዋዕት በላቀ ሁኔታ የተማሩ መሆናቸውን ከህይወት ታሪካቸው ያገኘነው መረጃ ያመለክታል። የአዲስ አበባ ፖሊስ ኮሚሽን የፖሊስ አባላቱን ቁጥር ወደ 50 ሺህ ለማሳደግ እየሰራ መሆኑን አስታወቀ። የአዲስ አበባ ፖሊስ ኮሚሽን በከተማ ውስጥ ያለውን የኗሪ ቁጥርና የፖሊስ ኃይልን ምጥጥን ለማስተካከል የከተማዋን ፖሊስ ቁጥር ወደ 50 ሺህ ለማሳደግ ማቀዱንና ለዚህም እየሰራ መሆኑን አስታውቋል። ኮሚሽኑ ተከታታይ ምልመላ እንደሚያደርግና በዚህ ዓመትም ከትግራይ ክልል ውጪ በሁሉም ክልሎችና ከተማ አስተዳደሮች የፖሊስ ምልምሎችን መላኩን የኮሚሽኑ የህዝብ ግንኙነት ኃላፊ ኮማንደር ፋሲካው ፋንታን ጠቅሶ ሪፖርተር አስነብቧል። በከተማዋ ካሉት 121 ወረዳዎች ውስጥ የፖሊስ ጣቢያዎች ያሉት በ72ቱ ያህል ብቻ እንደሆነና በቀሪዎቹ ወረዳዎች አዳዲስ የፖሊስ ጣቢያዎችን ለመክፈት እየተሰራ መሆኑን የገለጹት ኃላፊው ጣቢያዎቹን ለመክፈት የሰው ኃይል፣ የቢሮና የቁሳቁስ ዝግጅት እንደሚያስፈልግም ጠቁመዋል። የከተማዋ ፖሊስ ቁጥር ከዓለም አቀፍ ምጣኔ በሁለት እጥፍ የሚያንስ ሲሆን አንድ የፖሊስ አባል ቢያንስ የአራት ፖሊሶችን ተግባርና ኃላፊነት እየሸፈነ መሆኑን የከተማ አስተዳደሩ ባደረገው ጥናት ተመላክቷል። ባለፈው ዓመት የ3000 ፖሊሶችን ቅጥር የፈጸመው ኮሚሽኑ በአሁኑ ጊዜ በኮልፌ ፖሊስ አካዳሚ ምልምል ፖሊሶችን እያሰለጠነ መሆኑንም ዘገባው ጠቅሷል። በጋምቤላና በደቡብ ሱዳን ድንበር አካባቢ በተቀሰቀሰ ግጭት ከ9000 በላይ ሰዎች መፈናቀላቸው ተገለጸ። በደቡብ ሱዳን SPLMIO በተባሉ ታጣቂዎችና በሀገሪቱ መንግስት ወታደሮች መካከል ሰሞኑን በተፈጠረ ግጭት ሳቢያ በጋምቤላ ክልል ኖዌር ዞን የአንድ ሰው ህይወት ማለፉንና ከ9500 በላይ የላሬናና የጂካ ወረዳ ነዋሪዎች መፈናቀላቸውን የክልሉ መንግስት አስታውቋል። በድንበር አካባቢ በተፈጠረው ግጭት ምክንያት ተኩስ በመከፈቱ በሰው ህይወት ላይ ከደረሰ ጉዳት በተጨማሪ በንብረት ላይም ጉዳት መድረሱን የክልሉ ፕሬስ ሴክሬታሪያት ጽህፈት ቤት ኃላፊ አቶ ኡገቱ አዲንግ ገልጸዋል። ኃላፊው አክለውም የኢትዮጵያና የክልል ሰንደቅ ዓላማን ጨምሮ በታጣቂዎቹ ተዘርፈው የተወሰዱ ሌሎች ንብረቶችን ለማስመለስና ታጣቂዎቹ ድንበር አልፈው እንዳይገቡ መንግስት የጸጥታ ኃይሉን አሰማርቶ አስፈላጊውን ጥረት እያደረገ መሆኑን አመላክተዋል። ከተፈናቃዮቹ መካከል አብዛኛዎቹ ሴቶችና ህጻናት መሆናቸውን የገለጹት ኃላፊው ለተጎጂዎቹ የአስቸኳይ ጊዜ ድጋፍ ለማድረግ ከሚመለከታቸው አካላት ጋር ንግግር መጀመሩንም ጠቁመዋል። አቶ ኡገቱ አዲንግ እንዳሉት ደቡብ ሱዳናውያኑም ግጭቱን ሸሽተው ወደ ኢትዮጵያ የገቡ ሲሆን የሚመለከታቸው አካላት አስፈላጊውን ማጣራት እንዲያከናውኑ ማሳሰባቸውንም ከክልሉ መንግስት ፕሬስ ሴክሬታሪያት ጽህፈት ቤት ያገኘነው መረጃ ያመለክታል። በዋግምራ ብሔረሰብ አስተዳደር ዞን በሚገኙ 4 ወረዳዎች ረሃብ መከሰቱን የዞኑ አስተዳደር አስታወቀም። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን በሚገኙ 4 ወረዳዎች በድርቅና በጦርነቱ ምክንያት ማህበረሰቡ ረሃብ ላይ መሆኑን ዞኑ አስታውቋል። በሌላ በኩል ሰሞኑን የህወሓት ታጣቂ ቡድን በዚህ ዞን ዝቋላ ወረዳ በሚገኙ አካባቢዎች ጥቃት መሰንዘሩን ተከትሎ የሰዎች ህይወት ማለፉንና ነዋሪዎችን መፈናቀላቸውን የወረዳው አደጋ መከላከልና ቅድመ ማስጠንቀቂያ ጽህፈት ቤት ገልጸዋል። ተጨማሪ ዘገባ አለን። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን በሚገኙ 4 ወረዳዎች በዝናብ እጥረትና ሰው ሰራሽ በሆነው በሰሜኑ ጦርነት ምክንያት በወረዳው የሚገኙ አርሶ አደሮች ሰብላቸውን መሰብሰብ ባለመቻላቸው ረሃብ መከሰቱን የዞኑ አስተዳደር አስታውቋል። የዋግምራ ብሔረሰብ አስተዳደር ዞን የኮሚኒኬሽን ቢሮ ኃላፊ አቶ ከፍያለው ደባሽ ለአዲስ ማለዳ እንደገለጹት በዞኑ የሚገኙ 4 ወረዳዎች በክረምት ወራት በቂ ዝናብ ባለማግኘታቸው በድርቅ መጎዳታቸውንና በህወሓት ታጣቂ ቡድን ወረራ ምክንያት ማህበረሰቡ ረሃብ ላይ መሆኑን ተናግረዋል።
ጨቋላ ሳህላ ጻግብጅና አበርገሌ ተሰኙ በዞኑ የሚገኙ ወረዳዎች ድርቅ የነበረባቸው እንደሆነ የገለጹት የኮሙኒኬሽን ኃላፊው አቶ ከፍያለው በወረዳዎቹ የሚገኙ የማህበረሰብ ክፍሎች ለተፈናቃይ መርዳት ይቅርና ለራሳቸውም የመሰረታዊ ፍላጎት ችግር ተጋርጦባቸዋል ብለዋል። ኃላፊው አክለውም ከድርቁ በተጨማሪም ሰፍኖ የነበረው ሰላም እንደገና በመደፍረሱና አሁንም ድረስ ጦርነትን እያስተናገደ ያለ ዞን መሆኑን በገለጻቸው ወቅት አንስተዋል። የህወሓት ታጣቂዎች በዝቋላ በኩል በከፈቱት አዲስ ጥቃት የአካባቢው ሚሊሻ እየተከላከለ መሆኑን የገለጹት ኃላፊው የፌዴራል መንግስቱ እስካሁን ለዞኑ ሰላምና ደህንነት ምንም አይነት ትኩረት እንዳልሰጠው አክለው አስረድተዋል። በሌላ በኩል ሰሞኑን የህወሓት ታጣቂ ቡድን በውሃ ግምራ ዞን ዝቋላ ወረዳ በሚገኙ አካባቢዎች ጥቃት መሰንዘራቸውን ተከትሎ የሁለት ሰዎች ህይወት ማለፉን የገለጹት ደግሞ የወረዳው አደጋ መከላከልና ቅድመ ማስጠንቀቂያ ኃላፊ አቶ ንገስ አዱኛ ናቸው። ኃላፊው አያይዘውም በወረዳው ስር በሚገኙ በደብረ ፀሐይ፣ በደብረ አባይ፣ ሀገረ ሰላምና ሰሜን በር በተባሉ ቀበሌዎች የነበሩ ነዋሪዎች መፈናቀላቸውንና በቂ ድጋፍ አለማግኘታቸውን ገልጸዋል። ሰሞኑን ደብረ ፀሐይ ቀበሌ ላይ ህወሓት ትንኮሳ ጀምሮ እንደነበር የገለጹት ኃላፊው በወረዳው 6 ቀበሌዎች የነበሩ 18304 ተፈናቃዮች በዝቋላ ወረዳ ቴክኒክና ሙያ ኮሌጅ እንደሚገኙና ከ9617 ሰዎች ውጭ ድጋፍ ማዳረስ እንዳልተቻለ ገልጸዋል። ኃላፊው አክለውም የተፈናቃዮች ቁጥር ወደ 70,000 መድረሱን በመግለጽም ታጣቂው ቡድን የሚፈጽመውን ሰብአዊ ጥቃት ተከትሎ የስድስት ቀበሌ ነዋሪዎች ማለትም የጻ ግብጅ፣ የወፍላ ወይም የኮረም ነዋሪዎች ሙሉ በሙሉ እንዲሁም በሰቆጣ ወረዳ የሚገኙ የሁለት ቀበሌ ነዋሪዎች መፈናቀላቸውን አረጋግጠዋል። ኃላፊው በመጨረሻ እንዳነሱትም ሰው የማዳኑ ስራ የቅድሚያ የሚሰጠው የሰብአዊ ተግባር መሆኑን በመግለጽ መንግስት አለ ተብሎ የሚታሰብ ከሆነ ደግሞ ሰውን የማዳን ስራ መስራት አለበት ሲሉ ጨምረው አብራርተዋል። የፌዴራሉ መንግስት በዞኑ ልማት እየሰራ ሊሆን ይችላል፣ ነገር ግን ልማት የሚሰራው ለሰው ልጅ መሆኑን ያነሱት ኃላፊው አሁን ግን ዜጎች የመኖር ህልውናቸው እየጠፋ ስለሆነ የፌዴራል መንግስት የአካባቢውን ሁኔታ በአስቸኳይ በመመልከት ለዜጎቹ ጥሪ ተገቢ ምላሽ ሊሰጥ ይገባል ሲሉ መልእክታቸውን አስተላልፈዋል። ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሜ አብራችሁን ቆዩ። የባቱ ሐዋሳ ፈጣን መንገድ በጸጥታ ችግር ምክንያት በሁለት ዓመት መጓተቱ ተገለጸ። በ5.1 ቢሊዮን ብር በጀት የሚገነባው የባቱ አርሲ ነገሌ ሐዋሳ የፈጣን መንገድ ግንባታ በጸጥታ ችግር ምክንያት ይጠናቀቃል ከተባለበት ጊዜ ለሁለት ዓመታት መጓተቱን የኢትዮጵያ መንገዶች ባለስልጣን አስታውቋል። በዚህም የመጀመሪያው ምዕራፍ 67 ኪሎ ሜትር ርዝመት ያለው የባቱ አርሲ የመንገድ ግንባታ ፕሮጀክት ከአንድ ዓመት ከአምስት ወር በላይ ግንባታው የቆየ ሲሆን አሁን ላይ የግንባታው ሂደት 35% ላይ እንደሚገኝ ተገልጿል። በተመሳሳይ ሁለተኛው ምዕራፍ 52 ኪሎ ሜትር ዝመት ያለው የአርሲ ነገሌ ሐዋሳ መንገድም በጸጥታ ችግር ሁለት ዓመት ግንባታው የዘገየ ሲሆን 30% በላይ በሚባል ደረጃ ግንባታው ተገንብቶ እንደሚገኝ አዲስ ማለዳ ዘግባለች። በሁለት ምዕራፍ ተከፍሎ እየተካሄደ ያለው የመንገድ ግንባታ በ2013 መጨረሻዎቹ ወራት ለማጠናቀቅ ታስቦ በ2010 የካቲት ወር ላይ ወደ ስራ ተገብቶ የነበረ ቢሆንም እስካሁን ባለው ጊዜ ግንባታው ከ50% በታች ነው ተብሏል። የሱዳን መንግስት በሀገሪቱ የሚታየውን አመጽ እንዲያስቆምና በዳርፎር ግዛት ሰላም እንዲሰፍን የተባበሩት መንግስታት ድርጅት አሳሰበ። በሱዳን የተባበሩት መንግስታት ድርጅት ተልዕኮ በሀገሪቱ ዳርፎር ግዛት በርካታ ሰዎች የተገደሉበት ጥቃትና በዋና ከተማዋ ካርቱም በወታደራዊ አገዛዙ ላይ ተቃውሞ የሚያሰሙ ሰዎች ሁሉ መገደላቸው እንዳሳሰበው ገልጿል። ተመድ በትናንትናው ዕለት ባወጣው መግለጫ እነዚህ ክስተቶች በሱዳን ያለውን አለመረጋጋት እየተባባሰ ለመምጣቱ ምልክቶች ናቸው እያለም ሲሆን የሀገሪቱ ባለስልጣናት የሚታየውን አመጽ እንዲያስቆሙና በዳርፎር ግዛት ሰላም እንዲያሰፍኑ አሳስበዋል። በመላ ሀገሪቱ የሚታዩ አመጾች መቆም እንዳለባቸውና በድርጊቱ ኃላፊነት የሚወስዱ አካላት ተጠያቂ ሊሆኑ እንደሚገባ ማሳሰቡንም መግለጫ ሁኔታውን ጠቅሶ ዥዋን ዘግቧል። ባለፈው ሐሙስ በምዕራብ ዳርፉር ግዛት በተቀሰቀሰ የጎሳ ግጭት ሳቢያ 17 ሰዎች መሞታቸውንና በተመሳሳይ ቀን በዋና ከተማዋ ካርቱም ወታደራዊ አገዛዙ ላይ ተቃውሞ የሚያሰሙ ሁለት ሰልፈኞች መገደላቸውን የሀገሪቱ መገናኛ ብዙሃንንና መንግስታዊ ያልሆኑ ተቋማት መግለጻቸውን ዘገባው አክሏል። ሩሲያ የኬሚካል ጦር መሳሪያ ከተጠቀመች ኔቶ ወደ ጦርነቱ ሊገባ እንደሚችል የፖላንድ ፕሬዝዳንት አሳሰቡ። ፕሬዝዳንት አንድሬ ዲዳ ቪላዲሚር ፑቲን የኬሚካል ጦር መሳሪያን ይጠቀማሉ ወይ የሚል ጥያቄ ቀርቦላቸው የነበረም ሲሆን የፖላንዱ መሪም የሩሲያ አቻቸው በዚህ ከባድ ጊዜ የትኛውንም ነገር ሊያደርጉ እንደሚችሉ ግምታቸውን አስቀምጠዋል። የሰው ልጅ የኬሚካል ጦር መሳሪያን ከሁለተኛው የዓለም ጦርነት በኋላ አይቶት እንደማያውቅ ያነሱት ፕሬዝዳንቱ ፑቲን ግን ይህንን ሊያደርጉ እንደሚችሉ ገምተዋል።
ሩሲያ የኬሚካል ጦር መሳሪያ የምትጠቀም ከሆነ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ጦርነቱ አልገባም ያለውን ጉዳይ ሊያጤነው እንደሚችልም ተናግረዋል። የኬሚካል ጦር መሳሪያን ሞስኮ ከተጠቀመች ኔቶ ወደ ጦርነቱ ሊገባ የሚችልበት እድል የተፋጠነ ሊሆን እንደሚችልም የኔቶ አባል ሀገር የሆነችው ፖላንድ መሪ ጠቁመዋል። አሁን ላይ የሩሲያ ፕሬዝዳንት ቪላዲሚር ፑቲን በፖለቲካ ተሸንፈዋል፣ በወታደራዊ መስክም እያሸነፉ አይደለም ሲሉም ተናግረዋል። ሩሲያ የኬሚካል ጦር መሳሪያን ከተጠቀመች ሁሉም ነገር ይቀያየራል ብለዋል። የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁት ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት። በተለያዩ የሀገር ቤት ጉዳዮች ዙሪያ በኢትዮጵያ ልጆች ውይይት የሚደረግበት የኢትዮጵያ ምሁራንና ባለሙያዎች መድረክ እነሆ 11ኛ ጉባኤውን አዘጋጅቶ ኑ ስለ ሀገራችን እንመካከር ይሎታል። የጉባኤው የመጀመሪያ ምዕራፍ ማርች 12 2022 ከ7 ሰዓት ጀምሮ እስከ 11 ሰዓት ተኩል በዋሽንግተን ሰዓት የሚከናወን ሲሆን በእለቱ ዶክተር ያየራ ድቅጣው፣ ፕሮፌሰር ባህሩ ዘውዴ፣ ዶክተር አህመድ ሐሰን፣ ዶክተር ተክሌ መሪድ፣ ዶክተር ዮናስ አዳዬ አዴቶ፣ ዶክተር ዮሐንስ ዘለቀ፣ ዶክተር ዘላለም ተፈራ ጉባኤውን ይመሩታል። እነሆ እርሶም በዙም ዌብባይነር አይዲ 896391777 ላይ በመመዝገብ ስለ እናት ሀገሮ ሐሳቦን ያጋሩ። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው ፍሪኩዌንሲያችን ያገኙናል። ቻናል አባይ ሚዲያ ሳተላይት ኤንኤስኤስ 12 ኢትዮሳት ፍሪኩዌንሲ 11165 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።